አመሰግናለሁ ማህሌትና ዳነ። በድጋሚ ተመልካቾች እንዴት ናችሁ? ሁዳችሁ እንዴት እያለፈ ነው? ቀደም ሲል እንግዲህ በእግረ መንገዳችን ባልደረባችን አበበ ጋር ሄድ ብለን አሁን ደግሞ በዋናው ቤተሰብ ጥያቃችን ሰሚት አካባቢ ተገኝተናል። እሁድ ነውና እሁድን በቤታቸው የሚያሳልፉ ቤተሰቦች እንዴት እያሳለፉ ነው? እኛም ቤተሰብ ልንሆናቸው እናንተንም ቤተሰብ ልናደርጋችሁ ከውጭ ገብቼ ቀድሜ ተዋውቄ ዝግጅታችንን ጨርሰን ያው ኮሮና ነውና እኔ ርቀቴን ጠብቄ እነሱ ደግሞ አንድ ቤት እንዳለ መውጣታቸው አንድ ላይ ሰብሰብ ብለው ነው ያገኘናቸው። እንዴት ናችሁ? እንደምን አላችሁ? እንደንከረማችሁ? ደህና ናችሁ? ይመስገን። ስለዚህ ዛሬ ከዚህ ቤተሰብ ጋር ጥሩ ቆይታ እናደርጋለን። እናንተም አብራችሁ እንድትቆዩ ነው የምጋብዛችሁ። መልካም ጊዜ ይሁንልን። ማይኳን እየተቀባበላችሁ የቤቱ አባወራ ወደዚህ ቤት የገባንበት ቤተሰብ ዛሬ እነማን እንደሆኑ አብረውን የሚቆዩት ያስተዋውቅልናል። እባክ ዶክተር። እሺ፣ እኔ ዶክተር አየለ ተሾመ እንግዲህ ባለቤቴ መሰረት እዚህ ወክላለች። እነሱ ትልቁ ልጄ ነው አማኑኤል አየለ፣ ቀጥሎ ይልባክ አየለ እና አሁን ሊያ አየለ የመጨረሻ ልጃችን ናት። ተክለ ማርያም ቻሌ ወንድሜ፣ ቤተሰብም ጓደኛም ነገር ነው። ሀያት እንዲህ ባለቤቴ ጓደኛ ነገር የሆን ቤተሰብ ሁላችን ቤተሰብና እንዲሁ ትያለች ቤተሰብ ያሉት በጣም ደስ ይላል። ዛሬ እዚህ ቤተሰብ ውስጥ ስንገባ ሶስት ልጆች አሉ፣ ባልና ሚስት አሉ፣ ጎረቤት ጓደኛ ቤተሰብ ዘመድ አለ። ከወቅቱ ጋር ተያይዞ ትምህርት እንደመጀመሩ ልጆች ትምህርት ያላቸው ዝግጅት፣ እንዲሁም ደግሞ ዶክተር አንተ በይ ተብሎ ተፈቅዶልኛል አይደል? ከስራ ባህሪ ጋር ተያይዞ ከወቅቱ ጋር ተያይዞ ጥቂት እንድንጫወት ፈልጌ ነው። ቅድሚያ ስለ ራስህ ጥቂት በለኝ ዶክተር። የካቲት ነው እኮ ያለህበትን ሁኔታ የስራ ባህሪህን አውራኝ። እሺ፣ እኔ ያው በሙያ የማህፀንና ጽንስ ስፔሻሊስት ሐኪም ነኝ። በአሁኑ ሰዓት በየካቲት 12 ሆስፒታል ሜዲካል ኮሌጅ የኮሌጁ ፕሮቮስት ነኝ፣ ኃላፊ ነኝ። እዛ ነው እየሰራ ያለሁት ማለት ነው። እንግዲህ ስላንተ መረጃ ስሰማ ሕክምና ላይ ስራ ላይ እንኳን ሳይቀር አንዳንዴ በጣም ባህላዊ ሆኖ ይገኛል አለባበሱ፣ በጣም ሰዎችን ሰርፕራይዝ ያደርጋል ስባል ነበረ። እንዴት ነው? ምንድን ነው? እሺ፣ ያው እንግዲህ እኔ ያው የገጠር ልጅ ነኝ እና ስለዚህ እንደ አጋጣሚ ተምሬ ስለመጣሁ ነው እንግዲህ እዚህ ያለሁት እና ስለዚህ በዓል ሳከብር ወይም ደግሞ እንግዲህ አሁን ከቤት ከተገልጋዮች ጋር አንዳንድ ጊዜ እናከብራለን በዓል። ስለዚህ ሁሉም ያው የየባህሉን ባህል ልብስ ለብሶ እንዳይመጣ እኔም ለብሼ እመጣለሁ። ያ ነው እንግዲህ አንዱ። ሌላው አንዳንድ ጊዜ ቅዳሜና እሑድ ያው ማንም ሰው ቀለል ያለ ልብስ እንደሚለብሰው እኔም የራሴን ቀለል ያለ ልብስ ለብሳለሁ። ግን ያው ቀለል ያለ ልብስ ብሎ የሚጠብቁት ሌላ ስለሆነ ሊሆን ይችላል እንጂ ለእኔ ግን መደበኛ ልብሴ ስለሆነ። ዶክተር ቆመህሊ እንዴ? ቆመህሊ አለባበስ በጣም ደስ ይላል። ያደግኩበት አለባበስ ስለነበረ እረኝነትም ያው መደበኛ 12ኛ ክፍል ድረስ መለብሰው ልብሴ ነው። ዋው በጣም ደስ ይላል። ስለዚህ ለዛ ነው በጣም በጣም እግዚአብሔር ያክብርልኝ ያረፈ በልና ባህልን ካለመርሳት የተወለዱበትን አካባቢ ታሪክ ከማስተዋወቅ ከዛ አንጻር ደስ ይላል በጣም። ብዙ ጊዜ ዶክተር ከሌ ዶክተር እንዴ ሲባል በሱፍ እንጂ የምንጠብቀው ማንነትን ይዞ ትዝታን አስተዳደግን ይዞ ብዙ አናውቅም ነበር አይደል? ስልክ ያላዘጋ ነው አይደለሁም አይደል? እሺ፣ ስልኮቻችንን ሳይለንት እናደርጋለን። ቀድሜ መናገር ነበረብኝ፣ ይቅርታ። እንደዚህ ለብሰህ ስትገባ ምን አስተያየት ይሰጥሃል? ያው ሰው እንግዲህ ለመጀመሪያ ትንሽ ይገረማል። አንዳንድ ጊዜ ያው እንግዲህ በኃላፊ ነሰሰሪ ተገልጋይ ሆኜ ነው እገባበታለሁ። ለእኔ ተገልጋይ እንዴት እንደሚያስተናግዱ ሌላ ተገልጋይ መስያቸው ስለሚገባ በተለይ በአክብሮት ሰው ማገልገል ላይ የመጀመሪያ ዙር ከጥበቃ ጀምሮ ታይበታለች። ከዛ ግን ከለመዱት በኋላ ያው መደበኛ ስለሚሆን ብዙም እንትን የለውም እና ያው ሰው እንዳልኩሽ ይገረማል። ግን ያው ለእኔ ብዙም አለ። በጣም ደስ ይላል። ልጅ አስተዳደግ ላይ ይሄ ቤተሰብ እንዴት ነው? ስለ ልጆቿ ደግሞ መሲ ታውራልኝ አይደል? መሲዬ፣ ከዛ በፊት ስለ ልጆች ስለ ቤተሰብ አስተዳደግሽ ከማውራትሽ በፊት ከዶክተር ጋር በምን እንደተግባባችሁ እንዴት እንደተዋወቃችሁ ስለ ትዳር ጥቂት ነገር በይኝ እስኪ። እሺ፣
ሰባም እንደምታከብሩ ተስፋ አደርጋለሁ። ልጅ አስተዳደግ ላይ ቤተሰባዊ ህይወታችሁ ላይ እንዴት ነው? እናንተን ተሞክሮ ነው ሰልስኪ። ልጅ አስተዳደግ እንደምትይዘው ብዙ ጊዜ እኔ ነኝ ያለሁት። እዚህ ከብቶች ጋር ብዙ ጊዜ ከናኛው ሰላም ስለሆነ ብቻውን ነው። ያው ማድረግ ያለብን ለልጆች የሚሆኑ እያደረግ ሰጥቀል። ኮሮና ተብሎ ረጅም ጊዜ እንቅስቃሴዎች ተገተው ነበር። በዛ ሰዓት ልጆቹ ጋር እንዴት ነበር ቤት ውስጥ የምታሳልፉት? ያንን ጊዜ እንዴት እያሳለፋችሁት ነበረ? ጊዜ አልወጣም ነበር። እኔም ያው ቤት ነው ያለው ልጆቹ ጋር። ቤት ውስጥ እንቆያለን። ልጆቹን የራሳችን ጥንቃቄ እያደረግን ቤት ውስጥ ልጆቹ ይቆያሉ፣ ያጥናሉ፣ ይጮታሉ። አማን እስኪ ተቀበልና ሙሉ ስምህን እድሜህን የት እንደምትማር ስንት ያክፍል እንደሆንክ ስላንተ ደግሞ እስኪ አስተዋውቀኝ። ስሜ አማኑኤል አየል ይባላል። 11 አመቴ ነው እና መማረው ያንግሩት እንግሊዝ ስኩል። ትምህርት ከተዘጋ ምን ያህል ጊዜ ሆነ? ወደ ቀጥ ብሏል አይደል? 10 ወር 5 ወር ነው። እሺ፣ ቤተሰብ እያሳለፋችሁ ነበር? ያጠናን የተጫወትን ፊልም እያየን ነው። አሁን ትምህርት ሊከፈት ነው። ምሽ ነው እናንተ ጋር የሚከፈተው? ከ8 ቀን ምናምን በኋላ ተብሎ። ከ8 ቀን በኋላ ትምህርት ትጀምራላችሁ? ያለው ዝግጅት ምን ይመስላል? የትምህርት ቤት ዝግጅታችሁ ትምህርት ለመጀመር ከቆይታ በኋላ ልትገቡ ነው እና ምን ይመስላል? ያው የተዘጋጀ ነው። ጥሩ ነው። እስኪ ልታወቅሽ፣ ስምሽ ማን ነው? ስምሽ ማን ነው? ሊያት። ሊያት ሊያት፣ ስንት አመትሽ ነው? ስንት አመትሽ ነው? አንድ። እሺ፣ የምትል ልጅ ዶክተር ለሱ ስጥር። ስምህን እድሜህን ስንት ያክፍል እንደሆን ካውራኝ። እሺ፣ ስሜ ኤልባ ካየል ይባላል። እሺ ወደ 8 እየገባህ ነው እድሜክ። ደስ ይላል። ቅድም ገና ስመጣ በነገራችን ላይ እንግድነት ስሜት የማይሰማበት ቤት ውስጥ ነው የገባሁት። ልክ እንደ ቤተሰብ ነው ልጆቹ ሰው የሚቀበሉት እና ደስ ይላሉ። ታለንት አለኝ እያልክ ስታሳየኝ የነበረው ምንድን ነው? መምታት አይደል? ሙዚቃ ትወዳለህ? ትችላለህ? እስኪ አሳየኝ። ይለፍክ። ለእኔ ብቻ ሲያሳየኝ ነበረ፣ ለተመልካቾች አላሳያቸውም። ያልፋቸዋል፣ ችግር የለም። ልምጣ። ወንድሜ እጎንህ አለ። ልታወቅ፣ ከዚህ ቤተሰብ ጋር ስላለህ ግንኙነት፣ ይሄን ቤተሰብ እንዴት ትገልጸዋለህ? በተለይ ደግሞ ዶክተር በፕሮፌሽኑም ባህል ከመጠበቅም ከማንነትንም ይዞ ከመቀጠል አንጻር ያለውን ነገር እንደ ጓደኛም እንደ ቤተሰብም እሱ ያላወራልን እናንተ አውራልን እስኪ። አመሰግናለሁ። ስሜ ተክለ ማርያም ይቻለ እባላለሁ። አብረን ነው ያደግነው። የአንድ አያት ልጆች ነን፣ ቤተሰቦች ነን፣ ጓደኛሞች ነን። ከዚህ ከቤተሰቦቹ ጋር ደግሞ አጎት እንደ አጎት ነኝ። በጣም ዊ አር ሶ ክሎዝ። በጣም ብዙውን ጊዜያችን ከስራ ውጪ ብዙ ጊዜ አብረን እናሳልፋለን። ከእሱ ጋር ያው በስራው ዙሪያ ሶሻል አፌር ጉዳይ ላይ እናወራለን ብዙ ጊዜ። ያው ኢንተረስቱ ወደዛ ስለሆነ በሱ ዙሪያ እናወራለን ብዙ ጊዜ። ከዛ መለሰ ልጆቹ በጣም በጣም ጎበዞች ናቸው። አማኑኤል የመጀመሪያ ጎበዝ ነው። በጣም የመጀመሪያ ልጅ እንደመሆኑ ኤግዛምፕለሪ ነው። ለቤቱ ጨዋ ነው፣ ዲሰንት ነው። ኤልባርክ ትንሽ ኃይለኛ ነው፣ ይመተዋል አንዳንድ ጊዜ ወንድሙን። ግን ዜይ አር ሶ ፍሬንድሊ። በጣም ከኔ ጋር በጣም ጥሩ ግንኙነት አለ። ያው እንዳጎትም እንደ ጓደኛም እንደ ቤተሰብም ጥሩ ግንኙነት አለ። እሱ እንዳልሽው እንደገለጽሽው ሞር ባህሉን በጣም ይወዳል፣ አገሩን ይወዳል። ምንም አይነት ችግር ሲኖር ሂዝ የመጀመሪያ ከወረዳችን የሚደወለው ለሱ ነው። አድሬስም እና የሚደረግበትም በሱ በኩል ነው ብዙ ነገሮች እና
ብዙ ነገር አለ እንግዲህ ከብዙ በጥቂቶች እንንገርሽ ይሄ ዶክተር የአዲስ አመት የትምህርት ጊዜ ነውና አሁን መደበኛ ትምህርት ሊጀምር ነው አይደለ? ከዛ ጋር ተያይዞ ካለው ወቅታዊ ጥንቃቄ አንጻር የልጆች ዝግጅት ምን ይመስላል? ትምህርት ከመከፈቱ ጋር ከእናንተ ዝግጅት ጋር ያለውን ነገር ስኪዮን ነገር በለኝ። እሺ እንግዲህ ማይክሮፎን ትንሽ ቅርታ በተመለከተ እንግዲህ የኮሮና ወረርሽኝ ተከባጅ ነው። አንዱ እንግዲህ ማህበራዊ ሚዲያው ነገር ከነካ ውስጥ እኛ ነው ለምሳሌ የመጀመሪያ ህብረተሰብ ውስጥ በደም ሳይስፋፋ እኛ እኔ ስለሆንኩ በጣም ተጋላጭ የነበርኩት። ስለዚህ የሆኑ ወስ ወደ ሁለት ወር ተለይተን ነበር የነበረው። ሁለት ወር ከቤት አልወጣም? ኖ እኔ ያው ስራ እኔ አልመጣም። እኔ እዛ አንተና ልጆች ሁለት ወር አልተገናኛችሁም? አትመጣም ቤት? አዎ ምክንያቱም እኔ ተጋላጭ ስለሆንኩ እዚህ ያው እንግዲህ ምንድነው ምክንያት መሆን አትፈልግም ለቤተሰብ። ስለዚህ ያን ያህል ጊዜ አልተገናኘንም። ከዛ በኋላ ነው የመጣው ቶን ውስጥና በዛ ጊዜ ውስጥ ያው እነሱ ብቻቸውን አንዳንዴ በቀስቴም ያው ማስቀርገሽ በጣም አጨጋሪ ጊዜ ነበር። አሁን ደግሞ ያው ሁሉ አልፎ ዛሬ እዚህ ደርሰናል። እንግዲህ ያው ህዝቡ ስላለ አሁን ትምህርት ሁሉም በሚዛናዊ ሆነ መልኩ መሄድ ስላለበት መቆም ስለሌለበት ያው እንግዲህ እንደ መንግስትም ያው ተወስኗልና ቀጣይ ትልቁ ነገር ያው ልጆች መማር ያለባቸው ነገሮች በተለይ ልጆች አሁን ልጆቹ ብዙም በእድሜያቸው አንጻር ብዙ የከፋ የጤና ጉዳት ወይ ለሞት ላይ ዳርጋቸው ይችላል ከሌላው የእድሜ ክልል አንጻር። ስለዚህ ትምህርት ቤት ሄደው ግን ወደ ቤት ይዘው ከመጡ ግን ቤት ያሉ ትልልቅ ሰዎች በጣም የበለጠ ተጋላጭ እንዳይሆኑ ትምህርት ቤት ያለው ጥንቃቄ በጣም በደንብ የተጠናከረ መሆን አለበትና ስለዚህ ማስክን በአግባቡ ማድረግ እዛ ያሉ እንግዲህ ልጆች ናቸው። ያው ልጅ ደግሞ የተከለከለውን ማድረግ በጣም የተለመደ ስለሆነ ከትምህርት ቤቶቹ በጣም ክትትል ያስፈልጋል። ምክንያቱም በጋራ አሁን የሚቀራረቡት ምግብ በመብላት ሰዓት በተለይ አሁን ማስክ በሚወልቁበት ሰዓት የንክኪ ምንም ነገር ሲነኩ ቢውሉም ችግር የለውም ብዙ ነገር ሼር ሊያደርጉ ስለሚችሉ ዋናው ትልቁ ነገር አይን፣ አፍንጫ፣ አፍ ሳይነኩ ውለው ወይም ደግሞ መንካት ካለባቸው ታጥበው ወይ ሳኒታይዘር ተጠቅሞ መሆን ስላለበት እሱ ላይ በደንብ መደረግ አለበት ብዬ አስባለሁ። እኔም እንደ ቤተሰብ እንግዲህ ልጆቹ ጋር ይሄን ነው ወደዚህ ሼር ማድረጋቸው በተለይ ስልክ ይነካሉ፣ ቁልፍ ይነካሉ። ስለዚህ እሱን በተመለከተ ሳኒታይዘር በጣም ደስ ይላል። ግን ያያቸውን ያደክበትን ባህሉን ምናም ለልጆች ለማውረስ ለማሳየት ለማስተማር አንተ ኮርተህበት ሁሉ የምትሆንበትን ህይወት ልጆች ጋር ለማጋባት ስምታደርገው ሂደት ምን ያህል ነው? ያው እኔ ማምነው እንግዲህ አንዳንዴ ያው ራስሽ ሆነሽ ያደግሽውና የተዋደሽ ነገር እንዲህ በቀላሉ ልጆች ላይ ማውረስ ሊከብድ ይችላል። ምክንያቱም ዛሬ እነሱ እዚህኛው ነባራዊ ሁኔታ ላይ ነው የሚያድጉት። ግን ዞሮ ዞሮ ግን መነሻቸው ምንድነው አያቶቻቸው አባቶቻቸው እንዴት ነበሩ የሚለውን ማየት ስላለባቸው እኔ ያው እኔን መሆን አለብኝ መጀመሪያ ብዬ ነው የማምነው። እኔን ከሆንኩ እነሱ ሌላውን ይከተሉታል ብዬ አስባለሁኝና ራሴን ወኜ ማሳየቷ እንደሆነ ሁለት ሌላው በተገኘችው አጋጣሚ ወደ እንዲሄዱ ይዤያቸው ሄዳለሁ። ስለዚህ እዛ ከብትረኝነቱንም አያቶቻቸውንም መጠየቅም ጓሮ አትክልት ውስጥ መሯሯጥንም አይተው ሲመጡ ከዚህኛው የተለየውን ኢንቫይሮንመንት ሲያዩት ያው ቀስ በቀስ ያው ግን ቀላል አይደለም። ውስጥሽ የሚቀረው ነገር ሁልጊዜ አንቺ ያደግሽበት ነው እና እኔ የኔን ኃላፊነት በዚህ መልኩ ነው የምወጣው። እንግዲህ እስኪ አማኑ ተቀበልና የት ሄደሃል? ምን አይተሃል? ከአባት ምን ተምረሃል? ንገረኝ እስኪ። የአባቴ ሀገር መራቤቴም የእናቴም ሀገር ማልሜዳ እያውቃለሁ። እሺ። እዛ ደስ ይላል። ያው እንጮታለን ነው ከቤተሰብ ጋር እንጠያይቃለን። እና ከአባቴ ደግሞ የተማርኩት ያው ሁሌም ያስጠናኛል
ሆምወርክ የሚያሰራኛል። ባልተመቸው ሰዓት ደግሞ አስጠናኝ ተቀጥሮልኝ ያስጠናኛል ይፈተኛል። እና እነዚህ ነው ወርክ ትምህርት ምናምን ያስተምረኛል። ወደፊት ምን ሆን ትፈልጋለህ? ዶክተር እንደማ እና ልክ እንዳዩ ዶክተር ነው መሆኑ እያለኝ ነበረ። እህቴ እስኪ አንቺ ጋር ደግሞ ልምጣ። ራስሽን አስተዋውቂኝ። ይሄን ቤተሰብ አንቺ እንዴት አየሽው? ዛሬ ፋና ቴሌቪዥን ቤተሰብ ጥየቃ ላይ የሚመለከት ሰው ከነሱ ምን ይዞ ምን ተምሮ ይለቅ ይሄ ፕሮግራም? ስሜ ሀያት ይባላል። የመሲ ጓደኛ ነኝ፣ ግን አሁን ኦልሞስት እንደ ቤተሰብ ነኝ። በጣም የሚገርም ቤተሰብ ነው እውነት። በጣም መልካም ጥሩ ማለት ብዙ ማለት ይቻላል፣ ግን አሁን መናገርም ላይ ጎበዝ አይደለሁም። ግን በቃ በጣም ጥሩ መልካም ቤተሰብ ናቸው። በጣም አመሰግናለሁ። አማን ታለንት ስልክ እስክስታ ብለኸኛላ። እስኪ እናጨብጭብለት፣ እንጋብዘው። አንፍዘዘኛም ነቃ እንበል። እንዴት ነው የሚጨበጨበው? ከበሮ ሙታለታ። እስኪ ጀምራ ተጨብጭባ ያለ ሙዚቃ በስክስታ ሆነ ባህል ያለ ሙዚቃ ሆነ ባህል አተጨውቶ ጎበዝ አይደል? ሙዚቃ ሳታገኝ ድንገት ተነስ ብዬ ጋብዤ ብድግ ብለህ ስለተጫወትክልኝ ስላከበርከን እናመሰግናለን። እንግዲህ ፋና ቴሌቪዥን የቤተሰብ ጥየቃችን ሰሚት ነው ያለ ነው። ሰፈር አላውቅም ብዙ ለዛ ነው። ሰሚት ተገኝቶ ከዚህ ቤተሰብ ጋር የትምህርት ዝግጅትን አስመልክቶ፣ ኮሮናን አስመልክቶ እንዲሁም ባህል ተሞክሯቸውን ሊያካፍሉን መሀላቸው ተገኝተን ነበረ። ቤተሰባችሁ እንድንሆን ቤታችሁ እንድንመጣ ቤተሰባዊ ቆይታ እንድናደርግ የምትፈልጉ ማንኛውም ሰው 8222 ላይ ኬን በማስቀደም ጠይቆ ልትሉ ትችላል።